በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ እንዴት ነበር? እንደርሱ እንደ አምላካችን ፈቃድ ለዛሬ በማህደረ ተዋህዶ የምንከታተለው ሰሙነ ሕማማቱን ፈጽመን ወደ ትንሣኤው ሄደናልና ይህንኑ በተመለከተ እርሱ አምላካችን በቸርነቱ የሚያስተምረን እንከታተላለን። የትንሣኤውን ነገር ከማንሳታችን በፊት ወደ መቃብር የመውረዱን ሁኔታ ተናግረን ከዛ ወደ ትንሣኤውና አይሁድ ደግሞ ምን ብለው ሲያስወሩ እንደነበረ የምንከታተለውን አምላካችን የወደደውን የፈቀደውን በልባችን እንዲያሳድርልን ደጅ እየጠናን እናደምጣለን። ርደተ መቃብር በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ላይ የተፈጸመውን መከራ መስቀል ሁሉ ርቀው የሚያዩ ብዙ ሴቶች ነበሩ። እነሱም ከገሊላ ጀምሮ የተከተሉትና የሚያገለግሉትም ነበሩ። ከነርሱም መግደላዊት ማርያም፣ የያዕቆብና የዮሳ እናት ማርያም፣ የዘብዲዮስ ልጆች ማለትም የዮሐንስና የያዕቆብ እናት ማርያም ባውፍልያ ነበሩ። በመሸ ጊዜ ዮሴፍ የሚባል ባለጸጋ ሰው መጣ። እርሱም የጌታችን የኢየሱስ ክርስቶስ ደቀ መዝሙር ነበር። በብልጽግናው ሳይመካና ሳይታበይ ከጌታችን ዘንድ ይማር ነበር። ይህም ሰው ሳይፈራና ሳያፍር ወደ ጲላጦስ ቀርቦ የጌታን ቅዱስ ሥጋ ከመስቀል አውርጄ እንደ ባህል እንደ ሥርዓቱ እንድቀብረው ይፈቀድልኝ ብሎ ለመነው። ይኸው ቅዱስ ሥጋ ነፍስ የተለየው መለኮት የተዋሃደው ነው። ይህንንም ሐዋርያው ቅዱስ ጴጥሮስ በሥጋ ሞተ በመንፈስ ግን በመለኮት ሕያው ሆነ ሲል ገልጦታል። አንደኛ ጴጥሮስ ምዕራፍ 3። ጲላጦስም የጌታን ክቡር ሥጋ ለዮሴፍ እንዲሰጡት አዘዘ። ዮሴፍም የጌታን ክቡር ሥጋ ከመስቀል አውርዶ በንጹሕ በፍታ ገነዘው። በፍታ ከተልባ እግር ተፈትሎ የሚሠራ ጥሩ ለስላሳ ልብስ ነው። ኢሳይያስ 3:23። በመጨረሻም ዮሴፍ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያለ የገነዘውን የጌታን ክቡር ሥጋ ከአለት በወቀረው በሐዲስ መቃብር ውስጥ አኖረው። በነገራችን ላይ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የሚለው ዛሬ በኪዳን ላይ የምናደርሰው ጸሎት አምላካችን እሱ ራሱ አይኑን ገለጥ አድርጎ እንዲህ ብላችሁ ገንዙኝ ብሎ ለዮሴፍና ለኒቆዲሞስ የተናገረው ነው። ያው በቤተ ክርስቲያናችን በቅዳሴ ላይ እንጠቀምበታለን፣ በኪዳን ላይ እንጠቀምበታለን። እሱ ራሱ በመጨረሻ ዮሴፍ እንዲህ ካለው በኋላ የገነዘውን የጌታን ክቡር ሥጋ ከአለት በወቀረው በሐዲስ መቃብር ውስጥ አኖረው፣ ለሞቱ እቀበርበታለሁ ብሎ ለራሱ ባሳነጸው መቃብር ውስጥ በክብር አሳረፈው። በመቃብሩም ደጃፍ ትልቅ ድንጋይ አንከባሎ ገጥሞበት ሄደ። ይህም ሲሆን መግደላዊት ማርያምና ማርያም ባውፍልያ በመቃብሩ አንጻር በዚያ ቆመው ነበር። ጻድቁ ዮሴፍ የጌታን ክቡር ሥጋ ሁሉ በሚያውቁት ሐዲስ መቃብር ውስጥ ማሳረፉ ጥበብ እግዚአብሔር ነው። ይኸውም አይሁድ የነቢዩ የኤልሳ ቅዱስ አጽም ሙት ማስነሳቱን ስለሚያውቁ ኋላ ማለትም ከሶስት ቀን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በኃይሉና በሥልጣኑ ሞትን ድል አድርጎ ሙስና መቃብርንም አጥፍቶ በሚነሳበት ጊዜ የአንድ ቅዱስ ነቢይ አጽም ባረፈበት ቦታ ቢቀበር ነው የተነሳው ብለው ትንሣኤውን እንዳይጠራጠሩ ነው። ሁለተኛ ነገሥት ምዕራፍ 13 ቁጥር 20። በማግስቱም ከመዘጋጀት በኋላ በሚሆነው ቀን ከአርብ ቀጥላ ባለችው ቀን ቅዳሜ ፈሪሳውያንና ሊቃነ ካህናት ወደ ጲላጦስ ተሰባሰቡና ጌታ ሆይ ያ አሳች በሕይወቱ ሳለ ከሶስት ቀን በኋላ እነሳለሁ እንዳለ ትዝ አለን። ደቀ መዛሙርቱ በሌሊት ከሰረቁት በኋላ ከሙታን ተለይቶ ተነሳ ብለው በሐሰት ለሕዝቡ እንዳያስተምሩ መቃብሩን እስከ ሶስት ቀን ድረስ የሚጠብቁ ወታደሮች እዘዝ፣ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለች አሉ። ጲላጦስም ጭፍራ ወስዳችሁ እንደምታውቁ ራሳችሁ አጽንታችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቂዎች ጋር ድንጋዩን አትመው መቃብሩን አስጠበቁ። እንግዲህ ዮሴፍ ጻድቁ ዮሴፍ በመስቀል ላይ የተሰዋውንና መለኮት የተዋሃደውን ክቡር ሥጋ አክብሮ በንጹሕ በፍታ እንደ ከፈነው እኛም ዕለት ዕለት በቤተ ክርስቲያን በቅዱስ መስዋ ወይም መሰዊያ በጽላቱ ላይ የሚፈተተውን መለኮት የተዋሃደውን የክርስቶስን ሥጋና ደም አክብረን በንጹሕ ሰውነት ልንቀበለው ያስፈልጋል። ምክንያቱም ዛሬ ክርስቶስ የሚፈልገው ንጹሕ በፍታ በንስሐ ከኃጢአት የተለየ ከበደል የሚራቀ ሰውነታችንን ነው። ስለሆነም ነው ንጉሥ ዳዊት ኃጢአቱን አስቦ በሄሶጵ ጨርጨኝ ነጻማለሁ እጠበኝ ከበረዶ ይልቅ ነጭ ሆናለሁ ሲል የተናገረው መዝሙር 50 ቁጥር 7። እኛም በንስሐ ውሃ ከኃጢአት እንደምንነጻ በማመን ንስሐ ከገባን በኋላ ንጹሕ በፍታ በሆነ ሰውነት ሥጋው ደሙ ልንቀበል ይገባናል። በዚህ ጊዜ ነው ሰውነታችን ክርስቶስ የሚያርፍበት ሐዲስ መቃብር የምትሆነው። ነገር ግን ይህንን ሁሉ በመዘንጋት ወይም በመካድ በአሮጌ በፍታ ማለትም በኃጢአት ባረጀ ሰውነት በድፍረት የምንቀበለው ከሆነ
በነፍስም በስጋም ይፈርድብናል። ስለዚህም ነው ሐዋርያው ቅዱስ ጳውሎስ ስለዚህ ሳይገባው ይህን እንጀራ የበላ የጌታን ስጋና ደም እዳ አለበት፣ ምክንያቱም ህብስቱ ተለውጦ ስጋ መለኮት ወይንም ተለውጦ ደም መለኮት ይሆናልና። ሰው ግን ራሱን ይፈትን፣ ስጋውና ደሙን ለመቀበል የተገባው ነኝ ወይም አይደል ወይስ አይደለሁም? ከእንጀራ ወይም ከስጋው ይብላ ከጽዋውም ከደሙ ይጠጣ፣ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስላሴ በፍርድ ቀን በፍዳ ይፈርዱበታል ያለው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 እንግዲህ ሳይገባው ሲላላም ሳይገባው ካልንም በሁለቱም ሊፈታ ይችላል። የጌታ ትንሣኤ ወዳልነው ርዕሰ ጉዳይ ስንመጣ ትንሣኤው እንዲህ ነበር። ቅዳሜ ማታ ለእሁድ አጥቢያ ሲነጋጋ መግደላዊት ማርያምና የዘብዲዮስ ልጆች የዮሐንስና የያዕቆብ እናት ማርያም ባውፍሊያ የጌታችን መቃብር ያዩ ዘንድ መጡ። ጌታም በኃይሉና በስልጣኑ ሞትን ድል ነስቶ ሙስና መቃብርን ማጥፍቶ ተነስቶ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ በህቱም ድንግልና እንደ ተወለደ ሁሉ ሙስና መቃብርን አጥፍቶ የተነሳውም ባልተከፈተ በህቱም በዝግ መቃብር ነው። በዚህም አምላክነቱን ገልጧል። ማርያም መግደላዊትና ማርያም ባውፍሊያ የጌታ ቅዱስ ስጋ በተቆለፈው መቃብር ውስጥ ያለ መስሏቸው ወደዚያው እየተመለከቱ ሳለ የጌታ መልአክ ከሰማይ ወረደ። ከኃይልና ከስልጣኑም የተነሳ ምድር በፊቱ ተንቀጠቀጠች። ቀርቦም ባዶውን መቃብር ከፈተው፣ ድንጋዩንም አንከባሎ በላዩ ተቀመጠ። የመልአኩ መልክ እንደ መብረቅ እንደ ፀሐይ ብሩህ፣ ልብሱም እንደ በረዶ ነጭ ነበር። የእግዚአብሔር መልአክ ለነቢዩ ዳንኤልም በዚህ አምሳል ተገልጦለት ነበር። ዳንኤል ምዕራፍ 10 ቁጥር 5 ይኸውም ከእንግዲህ ወዲህ ዘመኑ የተድላና የደስታ ነው ሲላቸው ነው። ጠባቂዎቹም መልአኩን ከመፍራት የተነሳ ተናውጠው ደንግጠው እንደ በድን ሆኑ። መልአኩም መልሶ ሴቶቹን እናንተ ሳትፍሩ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ የተቀበረበትን የሐዲስ መቃብር ኑና እዩ፣ ፈጥናችሁ ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው፣ እነሆም ነገርኳችሁ አላቸው። መልአኩም ለሴቶቹ እንደነገራቸው ለደቀ መዛሙርቱ የመከራውን የሞቱና የተንሳኤውን ነገር አስቀድሞ ነግሯቸው ነበር። ለምሳሌ በፊልጶስ ቂሳሪያ ብዙ ጊዜ መከራ እንደሚቀበል በሶስተኛውም ቀን እንደሚነሳ ነግሯቸዋል። ማቴዎስ 16 ቁጥር 21 በገሊላም ሲመላለሱ የሰው ልጅ ወልደ እጓለ እመሕያው ክርስቶስ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገሉትማል፣ በሶስተኛውም ቀን ይነሳል ብሏል። ማቴዎስ 17 ቁጥር 9 ለአይሁድም በምሳሌ ሲነግራቸው ይህን ቤተ መቅደስ አፍርሱት በሶስት ቀንም አነሳዋለሁ ብሏቸዋል። ጌታችን ኢየሱስ ክርስቶስ ቤተ መቅደስ ያለው በተዋህዶ አንድ አካል አንድ ባህሪ የሆነውን ሰውነቱን ነው። ዮሐንስ ምዕራፍ 2 ቁጥር 19 እነዚህም የተቀደሱ ሴቶች ማርያም መግደላዊትና ማርያም ባውፍሊያ ይዋ ሊደርስ ኃይሉ ወዲያውኑ በፍርሃትና በታላቅ ደስታ ፈጥነው ከመቃብሩ ሄዱ። ለደቀ መዛሙርቱም ሊያወሩ ዜና ትንሣኤውን ሊናገሩ ሮጡ። የፈሩት መልአኩን በማየታቸው ነው። ፍርሃትን ማራቅ ልማዱ የሆነ መልአክ እግዚአብሔር እናንተ ሳትፍሩ ቢላቸውም ፍርሃቱ ቶሎ አለቀቃቸውም ነበር። ደስ ያላቸው ደግሞ ትንሣኤውን በመስማታቸው ነበር። በዚህ ሁኔታም ለደቀ መዛሙርቱ ለመንገር በሚሮጡበት ጊዜ ጌታችን አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። ጌታም መልሶ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። መልአኩም የተናገረውን ቃል ጌታችን አጸናው። ለዚህም ነው ሴቶች ከመልአኩ ከሰሙት ቃል ደግሞ ከጌታ የሰሙት። እነዚህ የተቀደሱ ሴቶች ስለ ጌታ ትንሣኤ በጆሮ የሰሙትን ሳይጠራጠሩ በማመናቸው እምነታቸው በማየት ተፈጽሞላቸዋል። እኛስ ሞትን ድል ነስቶ ሙስና መቃብርን ማጥፍቶ የተነሳውን አምላክ በገሊላ ለማየት ምን ያህል ተዘጋጅተናል? በገሊላ እንደሚታየንስ ምን ያህል አምነናል? ምክንያቱም እርሱን ለማየት ማመን መዘጋጀት ያስፈልጋልና፣ አለበለዚያ ግን እርሱን ማየት ፈጽሞ አይቻልም። ለዚህም ነው ሐዋርያው ቅዱስ ጳውሎስ ያለ እምነት ደስ ማሰኘት አይቻልም ያለው ዕብራውያን 11 ቁጥር 6። ዛሬ ጌታችን ኢየሱስ ክርስቶስ ለወዳጆቹ የሚገለጥበት ገሊላ በደሙ የመሠረታት ቤተ ክርስቲያን ናት። ስለሆነም ጌታችን በማኅሌት በመዝሙርና በቅዳሴ የሚመሰገንባት ስፍራ ቤተ ክርስቲያን፣ ምእመናን ጌታችንን በሃይማኖት የምናይባት ገሊላ መሆኗን በሚገባ ተገንዝበን ኑሯችንን በቤተ ክርስቲያን ማድረግ አለብን። በቅዱስ ጴጥሮስ ቃልም ጌታ ሆይ በዚህ መሆን ለእኛ መልካም ነው እንለው ዘንድ ይገባል። ማቴዎስ 17 ቁጥር 4 በተጨማሪም እንደ ተቀደሱ ሴቶች የምሥራች ላልሰሙት ለማሰማት የምንፋጠን ሰዎች ሆነን መገኘት አለብን። ትንሣኤው
በጣም በጣም ረቂቅ የሆነ ብዙ ምስጢራት ያሉት ብዙ ምስጢራትን የምናገኝበት የምንማርበት ነውና ይሄንኑ አሁንም ደግሞ አጠንክረን አንድ ሁለት ቃላቶች ጨምረን ወደ አይሁድ ክፍወሬ ደግሞ እንሄዳለን። በሶስተኛውም ቀን ከሙታን ተለይቶ ተነሳ በቅዱሳት መጻሕፍት እንደተጻፈ የተባለው ቃለ ሃይማኖት ኢየሱስ ክርስቶስ በአካለ ነፍስ ሲኦል ወርዶ ነፍሳትን ነጻ አውጥቶ ገነት ካስገባቸው በኋላ ሞተ ነፍስን ድል እንዳደረገ እንደዚሁም ሞተ ሥጋን ድል በማድረግ ከመቃብር ተነስተዋል በማለት እምነታችን ይገልጻል። የክርስቲያን ሃይማኖት በክርስቶስ ሞትና ትንሣኤ ላይ የተመሰረተ መሆኑን እናምናለን። በሞቱ የኃጢአት ስርየት አግኝተን ከእግዚአብሔር ጋር የታረቅንበት ነው። በትንሣኤው እምነታችንና ተስፋችን ፍጹም እውነት መሆኑን የምንመሰክርበት ነው። በክርስቶስ ሞትና ትንሣኤ የነፍስና የሥጋ ትንሣኤ እንዳለ አመን። የክርስቲያን ሃይማኖት ትንሣኤ ሙታን መኖሩን የሚያምነውና የሚያስተምረው በቃል በማወጅ ብቻ አይደለም፣ ነገር ግን የክርስቶስ ሥጋ ሞቶ መነሳቱን ምስክር በማድረግ ነው። እርሱ ክርስቶስ የሙታን ሁሉ በኩር ሆኗል። ከሱ በፊት ሞቶ የተነሳ የለም። በእግዚአብሔር ታምራት የተነሱት ሁሉ እንደገና ወደ መቃብር ወርደዋል። ክርስቶስ ግን ከሙታን ተነስቶ ለዘላለም ሕያው ነው። እርሱም በመጨረሻው ቀን ለሚፈጸመው የሙታን ትንሣኤ የመጀመሪያው ሆኗል። ክርስቶስ የሰው ልጆች የማዳን ሥራውን የፈጸመው በስቅለት አርብ በዘጠኝ ሰዓት እንደሆነ ተመልክተናል። በዚያች ሰዓት ነበር ጌታ ሕይወቱን ለዓለም ቤዛ መሥዋዕት አድርጎ የሰጠው። ስለዚህ ሞተ ነፍስም ሞተ ሥጋም በዚያች ቅጽበት ድል ተመቷል። በሞቱ ሞት እንደምሶታልና በዕለት አርብ ነፍሳት ከሲኦል እንደወጡ ብዙዎችን በሥጋቸው ከመቃብር ወጥተዋል ተነስተዋል፣ በቅድስት ከተማም እንደታዩ ተጽፏል። ማቴዎስ 27:52 የጌታ ሥጋ ገና ሳይነሳ ሙታን ከመቃብር መነሳታቸው የእርሱ ሞት የእኛ ትንሣኤ መሆኑን ያሳየናል። ክርስቶስ እንደ ታረደ በግ በዕፀ መስቀል ላይ ራሱን ዘንበል አድርጎ መሥዋዕት በሆነ ጊዜ በአዳም የመጣብንን መርገመ ሥጋና መርገመ ነፍስ ማለት በኃጢአት ምክንያት የተፈረደብንን የሞት ፍርድ በራሱ ሞት አጥፍቶ የነፍስና የሥጋን ትንሣኤ የሰጠን አርብ ዕለት ነው። ይህንኑ በመስቀሉ ያገኘነውን ታላቅ ድል ጌታ በሦስተኛው ቀን ከሙታን ተለይቶ ሲነሳ አረጋግጦልናል። ሞት ወይ ሞጊያ የት አለ? ሲኦል ወይ ድል መንሳት የት አለ? የሞት ሞጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ከሞቱና ከትንሣኤው በፊት አይሁድ ጌታን ልዩ ምልክት ወይም ታምራት እንዲያሳያቸው በጠየቁት ጊዜ የነቢዩ ዮናስን ሁኔታ አስመልክቶ ስለ ትንሣኤው እንዲህ ሲል ነግሯቸው ነበር። ክፉና መንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር አይሰጠውም፣ ሌላ በቃ አይሰጠውም። ዮናስ በአሳ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል። ማቴዎስ 12 ቁጥር 38 ይህንንም የሰሙ አይሁድ ጌታ በሦስተኛው ቀን ይነሳል በማለት መቃብሩን አሽገው በወታደሮች ያስጠብቁ ነበር። ማቴዎስ 27 ቁጥር 62 ጌታ ግን እንደተናገረው አርብን በከፊል ቅዳሜን በሙሉ እሁድን በከፊል በመቃብር ከቆየ በኋላ ቅድስት ሥጋውን በማዋሃድ በሦስተኛው ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነስቷል። ይህንም ካዩት ወታደሮች የመቃብሩ ጠባቂዎች አንዳንዶች ወደ ከተማ ሄደው የክርስቶስን ትንሣኤ ለካህናት አለቆች ቢነግሯቸው ነገሩ እውነት መሆኑን ቢያውቁም ሊቀበሉት አልፈለጉም። ምክንያቱም ፍርድና ሞት ነገ በራሳቸው ላይ ቢመጣ የማይፈሩ ብቻ ሳይሆን የእውነትና የጽድቅ ጠላቶችን በመሆናቸው ጭምር ነበር። ስለዚህም የመቃብር ጠባቂዎቹን በማባበልና ብዙ ገንዘብ በመስጠት ሐሰት እንዲናገሩ አስተማሯቸው። እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ አሏቸው። ማቴዎስ 28 አረ ለመሆኑ የተኛ ሰው እንቅልፍ የወሰደው ምን አይቶ ይመሰክራል? ይህን አይቻለሁ ቢል እንኳ ተኝቻለሁ እንቅልፍ ወስዶኛል አላልክም ነበርን? እንዴት ልታይቻልክ? ተብሎ ሐሰቱ ተመልሶ ወደ ራሱ ይመጣል። እውነቱ ግን ክርስቶስ ከሙታን ተለይቶ ተነስቷል። ለአይሁድም ሊሰጣቸው የነገራቸው ታላቁ ምልክት ትንሣኤው ነበር። እነርሱ ግን ከእውነት ይልቅ ሐሰትን ስለፈለጉ አላመኑትም። ዛሬም ለዓለም ሁሉ የሚሰጠው ታላቁ ምልክት የክርስቶስ ትንሣኤ ነው። ሐዋርያትም ይህንኑ የትንሣኤ ወንጌል ሲሰብኩና ሲመሰክሩ ነው ሕይወታቸውን በአላውያን ነገሥታት ፊት እስከ ማሳለፍና ደማቸውን እስከ ማፍሰስ የደረሱት። እንግዲህ ከብዙ በጥቂቱ የትንሣኤ ሁኔታ ይህን ይመስላል። እንግዲህ ይህንን የተመለከተ እንደው መቼም አይሁድ አውርተዋል ስንል አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ሲነሳ የአይሁድ አውርተው ነበር፣ ክፉ ወሬ አስወርተው ነበር። ሲሄድም ሳሉ እነሆ ከጠባቆች አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሌዎች ጋርም ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተዋቸው አሁን የተናገርነውን
እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዡ በጲላጦስ ዘንድ የተሰማ እንደሆነ እኛ እናስረዳዋለን። እናንተም ያለ ስጋት እንድትሆኑ እናደርጋለን፣ ከጥቃት እናድናችኋለን አሏቸው። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። በገንዘብ ተደልለው እውነትን በሐሰት ለወጡ። መቃብሩን ይጠብቁ የነበሩ ጭፍሮች አራት ነበሩ። እነርሱም በገንዘብ ተደልለው ያወሩት ወሬ በተሰማ ጊዜ አለቆቻቸውን በየተራ ጠይቀዋቸዋል። አንደኛው 11 ደቀ መዛሙርት ሰርቀው ወሰዱት አለ። ሁለተኛው ደግሞ 120 ቤተሰብ ሰርቀው ወሰዱት አለ። ሶስተኛው እንደ ሌሎቹ በተጠየቀ ጊዜ እኛ ተኝተን ሳለ ዮሴፍና ኒቆዲሞስ ሰርቀው ወሰዱት አለ። አራተኛው ግን እኔ ተኝቼ ነበር ሁሉንም አላየሁም አለ። ገዣቸው ነገራቸው የተለያየ ሆነብኝ ሳብሎ በሰይፍ አስፈጅቷቸዋል። በገንዘብ የደለሏቸውም ሰዎች ከጥፋት ሊያድኗቸው አልቻሉም። ጭፍሮቹን ገደል የከተታቸው ገንዘብ ነው። ምክንያቱም ገንዘብ ካመለኩት ይቅርታ የኃጢአት ስር ነውና። ይህን በተመለከተ ሐዋርያው ቅዱስ ጳውሎስ ገንዘብን መውደድ ማምለክ የኃጢአት ስር ነውና፣ አንዳንዶቹም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ብሏል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10። ለዚህም ነው ጌታችን በወንጌል የሰው ህይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ ያለው። ሉቃስ 12 ቁጥር 15 ይሁዳ ፈጣሪውን በ30 ብር እስከ መሸጥ ያደረሰው የገንዘብ ፍቅር ነው። ማቴዎስ 26 ጥንቱንም ቢሆን ወደ ከረጢት ከሚገባው እምነት በማጉደል እየሰረቀ ይወስድ ነበርና። ዮሐንስ ወንጌል ምዕራፍ 12 ቁጥር 6። እንግዲህ ከብዙ በጥቂቱ የትንሳኤው ነገር ይህን ይመስላል። በትንሳኤው ብዙ ብዙ የተደረጉ ነገሮች አሉ። በትንሳኤው ብዙ የምናስባቸው አምላካችን በልባችን እንዲያሳድርብን በጥያቄና መልስ እንኳን የምንመላለስባቸው ብዙ ርዕሰ ጉዳዮች አሉ። እሱን እንግዲህ መድኃኔዓለም ፈቃዱ ሆኖልን እድሜውን አበድሮን በሰሞኑ እንግዲህ እየተነጋገርን የምናየው ይሆናል። የፍቅር አምላክ የቸርነት የረዴት የበረከት አምላክ እሱ የትንሳኤው ጌታ የመስቀሉ ባለቤት በመስቀል ላይ ለሁላችንም እንደ መጋረጃ የተወጠረልን እንደ መጋረጃ ሆኖ መስቀሉን ዙፋን አድርጎ በመስቀል ላይ ያየነው እሱ አምላካችን ይህን ያየነውን መስቀል ፍቅር በልባችን እንዲስልብን። እናንተ የማታስተውሉ የገላትያ ክርስቲያኖች ሆይ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል በፊታችሁ እንደተሳለ ሆኖ ነበር። ይህን እንዳታስተውሉ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ተብለው እንደተወቀሱ እኛም ይህን እንዳናስብ በዚህ ፍቅር እንዳንኖር የሚያደርገን ፈታኝ ከእግራችን በታች እሱ አንዴ ጥሎልናልና የተሸናፊ ሳንሆን እርሱ እኔ ያለምን አሸንፊያለሁና ከእኔ ጋር ሁኑ ብሎ የነገረን አምላካችን ሁልጊዜም ከእሱ ጋር በመሆን የሚጎልብን ነገር ስለሌለ በትንሣኤው በልባችን በሕይወታችን ትንሣኤን እንዲሰጠን ፍቅሩ እንዲያበዛልን ቸርነቱን ከሁላችን እንዳያርቅብን የሁላችንን መጨረሻ እንዲያሳምርልን በሄድንበት ባለፍንበት በረገጥንበት ቦታ ሁሉ የእሱ ፍቅርና ክብር የእሱ ሞገስ እንዳይለየን የአዛኝት እናቱ የሐዘን እናት የወላዲት አምላክ በአምስቱ ሐዘኖቿ በሌሎቹም ሐዘኖቿ ሁሉ የምናስባት ከመስቀሉ ያልተለየች አዛኝት እናቱም ጣዕሟ ፍቅሯ በረከቷ ሳይለየን እስከ መጨረሻው ድረስ ጸንተን ፍቅሩን እያሰብን የምንኖርበትን ማስተዋል ጥበቡን መድኃኔዓለም እንዳይነፍገን ፈቃዱ ይሁንልን። መልካሙን ትንሣኤ ከሁላችን ጋር ያደርግልን የፍቅር አምላክ ቸሩ መድኃኔዓለም። በቀጣዩ በሌሎች መርሐ ግብሮች ሰፋ ባለ መልኩ በሌሎች ጉዳዮች እየተመላለስን እናያለን። ብዙ ብዙ አምላካችን የሚያስተምረን የሚነግረን የሚመክረን ትምህርት አለና ኪዳነ ጽድቅ የቅዱስ ማቴዎስ ወንጌል ማብራሪያ ከተባለውና ትምህርት ሃይማኖትና ክርስቲያናዊ ህይወት ከተባለው መጽሐፍ ነው። ይህንን ሁለቱን አንድ ላይ በማድረግ ወደ እናንተ ያደረስ ነው። ሌሎች ምስጢራት አሉ። መቼም ከተለያየ ቦታም ታገኟቸዋላችሁ። በሚላክሏችሁ መልእክቶችም በሌሎችም ታገኛላችሁ። ለጊዜው ግን እኛ ይቆየን። በቀጣዩ በሌላ መርሐ ግብር እናገኛችኋለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በዩቱብም ሆነ በፌስቡክ የምትከታተሉት መርሐ ግብራችን እንግዲህ ለሌሎች እንዲዳረስ አሁን ከትላንት ዛሬ በተሻለ መልኩ እያደረጋችሁ ነውና እግዚአብሔር የተመሰገነ ይሁን። ዩቲዩቡን ሰብስክራይብ በማድረግም የሚያደምጡም ሁሉ እንዲሰሙና ቤተክርስቲያናችን ምንም የሚጎልብሻል ማትባለዋን ትምህርቷን እየሰጠችን ስለሆነ ይህን እንድንከታተል እንድትጋብዙ በዚሁ አጋጣሚ መልእክቱን እናስተላልፋለን። ይቆየን። የርኅራኄ አባት በብርሃነ መስቀሉ ለሀገራችን ለኢትዮጵያ ሰላምና ጸጥታውን እየባረከ እንዲያድለን ትንሣኤዋን ከትላንት ዛሬ ደግሞ በበለጠ እሱ በሚያውቀው ፍቅርና ሰላም መረጋጋትን ለሕዝባችን ለወገኖቻችን የፍቅር አምላክ የረድኤት አምላክ የበረከት አምላክ የጸጥታ አምላክ የይቅርታ አምላክ የምሕረት አምላክ እንዲያድላት ለሀገራችን ለኢትዮጵያ ፈቃዱ ይሁንልን። መልካም በዓል። ሰላም ያገናኘን።